مجابي هادس دكتور روداس تادسة بيوت قصو شريدو بروغرام يتبقى ويدنات تبابنا يسن اللبون اللنا بتملكته كنيا غرافر وقويت على مادك سلو وددو بعد ما تشاكشن سم الجيغارغن نامس اقنو تالة نعم ماكبراتشون قداس لاراقاتشون بجيغو عمس اقنا اللو دكتور انجدي من قريبا مجمرا عندنا نساي ودرنا وعقراتشن يتبقى لعالم يا بركاتشو تباباتو تشارلونا النزي تباباتو تشندي تقلس عالو سكي النزي تباباتو تشانستان يقدم بالنوايا عندما يتوقعوا هاجراتين إثيوبيا تنتهي تاجرنات يبزوش زمن تاريخ اللاتنات يبزوش عام تاريخ سل اللاتم إثيوبيا وين يراساتشونه فيدر يراساتشونه زمن كمر يراساتشونه سنة فلكاوية تابتلي بتفترة ساينسم بمهبراو ساينسم ببراكتيكال ساينسم يراساتشون سرا بتول دولو سرتو الفوال عندما يتوقعوا جنانا سلت آنين ببراتشو تلالك على ماتشن هزوش نبرو عند فارس انجمرو بابلون انجمرو غريك انجمرو روما انجمرو النسي سلت آني وشلو من نشاتشو بحرنو بتالي عراتو افلاقات افيسون جيون تيغروس افراتس نزي باراتو انزوش مكاكل ينبرو هزوش شلو بتامي سلت آني تاقو عداشوش نبرو ايتيوبيا مدقمو عندما يتوقعوا تلقو يابباي فساش يالا تاقر كمهونو غاراتي ايزو بتام بركاتا سلت آني بزيتش شاعر لين ده نبرة بزوما سياو تشالو هم اللي تاوق لمسالي بفيدلو درجة من الملكات بتأم بزوق عنق تشالو ببزوج مقطارو كسبات شيبلاي يراساتشو فيدلي الله تشو كنت كت شاعرات بتشانا تشو بتأتي مقطارو رمالتن تشلالن بتأم ده موسك أدرجن عطرتن ده موب من الملكات بتكزي فيدلين بقطار قطارن بفيدل أحسن أصله أو واحد أو أيه زوج زود مو بتأم تكت شاعرات لمسالي إبرايستن غريكن متكسي تشالنا خصوص كارات كم ما يملو يعلماتن هاجرات وست قريب بميجر من ملكو بفيدل هذا قدم بفيدل هلا هم فيدلن كقطر قطرن كفيدل قارة السنة سلا يعز الشجر مهنا إنه العلماتن عبر كتش بنل إهنا نمتبه بهنا نموك أس نومالتي تجلل ليلا ويا سنة فلكوك أتاتشنو سنة فلكوك أت بتأم تنتوينو تمرا ماريو لوسيان سبوكون استرولوجي بميلان ديمر مرسراولاي من إلال The Ethiopians were the first to invent the science of stars and gave name to the planets يسنا فلكن ساينس يجمرو لبلانيتو تشم سيامي يساتو ينبرو هزبوش ناتشو إلال بطناتاو يسراولاي هنهين تباباتشون وكاتاتشون لقبس عويان جمر انديت اندستلال لفوتن ياسل تاني انديت اندسفا بزرزري صفال جونجي جاكسون ايثيوبيانز اوريجين اوف سيفيلايزيشن ايثيوبيا يسلطاني مننشو ببلو بصافو عند تلك يمرمر سراو لا لمثال 12 مغبت اوره منلاچو يزودياك كواكب تالو باباي دارتشا ينبرو سلطون ايثيوبياويان كليلو عالم بتليتو انزين يزودياك ويم منازل نلاچوالن سيامي يسطوبت نجر كنسو ورغارا ميمساسل انجي كليلو عالم ورغارا ميمساسل ايدلم لمثال ጥቅምትን ስንመለከተው ጊንጥ ነው ስኮርፒዮ ነው ከፀሐይ ጋር የሚውልበት ነውና ጊንጥ ሚናደፍ ነው ጥቅምት ደግሞ በጣም ኢትዮጵያ ላይ ከፍተኛ ብርድ ያለበት ነውና ከብርዱ ጋራ ቅስቀዛው ጋራ እንደ ጊንጥ ብርዱ ማሳመሙ ጋራ ታይዞ መስከረም ለምሳሌ ሚዛን ነው እንደሚታወቀው ሊብራ ነው ሚዛን እኩል የሚያደርግ ነው አንድ ነገር የሚመዝን የሚያመዛዝን ነውና መስከረም ላይ ደግሞ ቀኑ 12 ሌሊቱ 12 የሚሆንበት ነውና እነዚህን ሁሉ ስራዎች ይሰሩ የነበሩ ህዝቦች ናቸው በማለት ሰፊ ጥናታዊ ስራውን አስቀምጧል ሌላው በኮንስተሌሽን ሳይንስ ደረጃ ደግሞ بنመለከት ለምሳሌ ዛሬ 4000 አመት ከአክናውስ ሳባና ከነከቲ ካልንሶ በመቀጠል ኢትዮጵያ ለ19 አመት የመረጣች ንግስት ካሲዮፒያ ናት ንግስት ካሲዮፒያ ከባሏ ከንጉስ ሴፊዮስና ከልጇ ከልዕልት አንድሮሜዳ ጋር በመሆን በወርሃ መስከረም በኢትዮጵያ አዲስ አመታቸው ላይ ሆነው በዛ ሰዓት የሚወጡትን ቅርጽ የሚሰሩ ከዋክብትን ማጥናት የጀመሩ የመጀመሪያዎቹ ንጉሳውያን ቤተሰቦች ናቸው እና ማየት ብቻ ማድነቅ ብቻ ሳይሆን በስማቸውም ጭምር እንዲሰየምላቸው እስከማድረግ ደርሷል ይሄ ገናነታቸው ነው እነ ግሪክን እነ ሮማን ሁሉ ሲስበ የነበረው
ليهم للتوق زاري كهلو أسرع سمانية سمنتو كونستليشن ويمك سمانية سمنتو هبراتا كواكب توست مالتنا وكسمانية سمنتو براتا كواكب توست سوستو بإثيوبيان نتسيموت سوستو بإثيوبيان تسيموال أندروميدا برنس أوف إثيوبيا كاسيوبيا كوين أوف إثيوبيا سيفيوس كينغ أوف إثيوبيا نغوس إثيوبيا بمبال سوستوم تسيموال مالتنا زاري على ما كافي أسترونومي برات باس رازتين سمانيا سمانيا أوتشوا كباب سمانيا سمن تبرات كواكب تنسي مزجب كسمانيا سمن تو بمجر مريا درجة سفرات أندروميدا ناتنا برنس أوف إثيوبيا لإلتا إثيوبيا بلو أسكام متأثر كاسيوبيا كوين أوف إثيوبيا سيفيوس كينغ أوف إثيوبيا بهاجر درجة عندي أهون مودرن أسترونومي مجمري ميات أنا مالتنا زمن أي سنة فلك بهاجر درجة بتشين النتي تتكسر إثيوبيا نات ليلو تشو كواكب جماشو بنصر جماشو ببحر استنك أساق أش جماشو بيبس استنك أساق أش كم يصير وتكرس أنصار جماشو كأكليل كزود كتلا يو كمركب كرس قاتع يزوي تسيم وعلو كرس أشوا أنا سلام يصير بهاجر درجة عن يتتكسر إثيوبيا بتشين النتي بتأمل تيجي تيجي كفتني أنا قرنو عند تاو كهونا مالتنا سلسي قدمت إثيوبيان بس نفلكم زرف زاري درس عالمو سمعتون يترى بكونستليشن وين بهبرات كواكب تكارتا لا يسفراتشو هزبوش ناتشو مالتنا بجاجن النتم بكل من الملكات بتعم جاجنو تشينا بروناتشو يهون يقربون النانسا لننج يروكون انقوان بالنانسا ملاون عالم بجاجن النتي عدار لسا نقوس اسكندرنا غري كمهجدونيا جمرو انديت ملاون عالم اندان كتاكتا انداس كبرا اسكندرني مياكي اللي منغستروا مسكيتا كادرس كفارس كبابيلون قطلو مچم نامو كدنس اورغستوال ان داريوس غستوال ان كيروس غستوال كن اسكندر كبال نو اسك افريكا درس متو غبصن چمبر تقوطاطرو با اسكندريا ياسنيا نغوس نو ايتوبيا غير ليغاو الچالم هم ليتاوق ايتوبيا ايتوا نغست قنداقي ንጉስ እስክንድርን መልክተኛ ልካ እዚ ግዛት ውስጥ ልትገባ ከቻልክ አንገትን ቆርጬ ባህር ውስጥ ጥላለሁ ስትለው ፈርቶስ ከመመለስ ደርሷል ስለዚህ በጀግንነትም ደረጃ ፊደል ልዩ የሆኑ ቅርጻ ቅርጻቸው ምስጢራቸው ረቀቅ ያለ እስከ ሰማይ እስከ ምድር የሚደርስ ረቀቅ ያሉ ፊደሎችን ሰርተው የዘመን ቀመርን ቀምረው የዘመን ቀመርን ደሞ ሲቀምሩ እንደው ዝም ብሎ ተርታ ቀመር ሳይሆን ረቀቅ ያለ ለምሳሌ የትም ዓለም ብትሄድ ከጳጉሜን 7 ሂሳብ ሊያሰላ አይችልም የለም የም ጳጉሜን ወር በታትኖ ፌብሩዋሪን የካቲትን 28 አድርጎ የሚመረው ዓለም ነው ጳጉሜን ከመጠበቅ አንጻር ብቻ ሳይሆን እስከ 7ኛው ድረስ 52 ካልኢትና 31 ሳልሲት ወይም የየቀኑን 0.4 ሴኮንድ አጠረቃቀመው የጳጉሜን 7ን ቀመር የሚያወጡ ህዝቦች የነበሩበት ነው በአውደ ፀሐይም በአውደ ወርህም ወይም በጨረቃውም ስሌት ብናየው አንድ ናምስ 354 ለት 22 ኬክሮስ ከአንድ ካልኢት ከ37 ሳልሲት ከ52 ራቢት ከ48 አምሲት ብለው እስከ 5ኛው ማይክሮ ሴኮንድ ድረስ ያሳሉ የነበሩ ህዝቦች ናቸውና በቁጥሩም ደረጃ በዘመን ቀመርም ደረጃ በፕላኔቷ ፕላኔቷ እንግዲህ አንድ ፕላኔት መሬታችን አለችኛ ምን ኖርባትና በብቸኝነት 7 አመት ተጠብቃ ያዘች ሀገራችን ናት ይሄ ራሱ በጣም ልዩ ያረጋታል ዲዮናሲዮስ ኤክሲጊዩስ በ6ኛው ክፍለ ዘመን የጨመረው 7ቱን አመት ሳትጨምር የተጠበቀች ሀገር ናት ይሄ 7 አመት ጎርጎሪዮስ ደግሞ በ1580ዎቹ የጨመረው 11 ለትም ሳትጨምር እስካሁን ተጠብቃ ያለች ሀገር ናት ወራቷን ሳትበታትን 12 ወራት 30 ለት 5 ቀን 74 አመት አንዴ 6 ቀን አድርጋ የተጠበቀች ናትና ዘመና ቀመሯም የተለየ አባቶቻችን ብዙ ነገር ሰርተዋል አሁን ሰፊ ነገር ስለጠየከኝ ነውና በፊደሉም ብንል በዜማም ብንል ዜማ ራሱ ትልቅ አባታችን ነው ቅዱስ ያሬድ እንግዲህ በ505 አመተ ምህረት የተነሳው ከነ ቤትሆቨን ከነ ሞዛርት 1200 አመት የሚቀድመው አባታችን ቅዱስ ያሬድ በግዕዝ በእዝል በአራራይ ሊዜሙ የሚችሉ በመልክት ሊዜሙ የሚችሉ የዜማ ድርሰታትን ድጓ ጾመ ድጓ ምዕራፍ ዝማሬና መዋሲትን የደረሰ ነው ይሄ ራሱ ከሀብት በላይ ሀብት ነው ከሀብት ዓለም ለነ ሞዛርት ለነ ቤትሆቨን ይጮሃል ቅዱስ ያሬድ ግን ያውም አርያማዊ ዜማ ማለት እንችላለን ይሄ ከመድራዊ ኖታዎች በተለየ መልኩ ሰማያዊ ዜማ
وايز يمازة سمايك وبسماي الملائكة كدوسان السورة سونا يا رب عاريا مولاي كسماي ويان ملائكة يسموتن يسموت زيما من يا مراي نتنا وايز يمازة سمايك وبسماي الملائكة كدوسان سلزي بقيس بأسلب عراري يك أمرو زيما نستل على الفعل تقول دوس لزي بزيما درجة بين الملائكة بس إلى أساس هل تبى بين الملائكة بكرس عكرس أنا جروش بين الملائكة ذكي نهنس بين الملائكة عند أقصو ما قلت عند فاسيلة دسكن عند بتلي دمون ቅዱስ ላሊበላ ውቅር አብያተ ክርስቲያናት የተለዩ ዲዛይናቸው እጅግ ይረቀቀ አሁን ላሊበላን ዲዛይን ስመለከት ፕሬዲስ ሰባቱ ህትማማቾች ኳክብትን ነው ማየው ምክንያቱም ቅርጻቸው እንደዛ ነው ሰራውና ሰማይን ተመልክቶ ምድር ላይ መቅደስ ማቆም ቀላል አይደለምና በዚህ በዚህ ሁሉ ኢትዮጵያውያን ካነሳን እጅግ ሰፊ ነገር ለትውልድ አበርክቷል ይልቁኑ ብራና ፍቀው ቀለም በጥብጠው ብር ቀርጸው ብዙ ሺህ የሚቆጠሩ ደግሞ መጻሕፍትን አበርክተዋል በህክምናው ደረጃ ሊሆን ይችላል በእጽዋት ቅመማ በስነ እንስሳ አራዊት አይዋፍ ዙሪያ ሊሆን ይችላል በማዕድን ጥናት ሊሆን ይችላል በስነ ፈለኩ ጥናት ሊሆን ይችላልና አባቶቻችንና እናቶቻችን ይሄን ሁሉ ዕውቀት ጥበብ ለትውልዱ አስተላልፈው ሄደዋል ብዬ አምናለሁ እናቶቻችን ራሱ ምን በላውን እንጀራ ራሱ ኬሚስትሪ ማለት ነው እኮ ጤፍን አዘጋጅቶ አሁን እትም ማለም እኮ ጤፍ በጣም ይቸገራሉ በሰሜን አሜሪካ በተይድ እንጂ በቆመጥ ጣል ምን ይላል እዚህ ግን ያየር ንብረቱን ተከትሎ እንዴት አመጣጥ ነው መስራታቸው የወጡ ስራ ባልተናው ሽመናው ይሄ ሁሉ ነገር ክብር የምንሰጠው የጥበብ የእውቀት የመረምር ውጤቶች ናቸውና ለሀገራችንም አበርክተው አልፈዋል አሁን ላለነው ዳር አሁን ላለነው ትውልድ ቀደምት አባቶቻችን እናቶቻችን ለዓለሙም ደግሞ ተሻላቸውን ያህል አበርክተዋል እንዲህ ሲባል ግን ከዓለሙ አይሶሌትድ ሆነው ተገለው የኖሩ ሳይሆን እንደ ልብ ደግሞ መቅሰም ያለባቸውን ደግሞ እውቀትና ጥበብም ደግሞ ከሌላው ቀስመዋል ይሄም ያስደንቀኛል የህይወት ገጾች ሚዲያ የስነ ልቡና የአምሮ ጤናና የማህበራዊ ጉዳዮች የሚዳሰሱበትና ቁም ነገር የሚያገኙበት በባለሙያዎች የሚዘጋጅ ሚዲያ የህይወት ገጾች ሚዲያ ላይክ ሼር ሰብስክራይብ ያድርጉን ይከተሉን ቁም ነገርን ያገኙበታል ዶክተር በጣም ሰፊ ሐሳብ ነው ያነሱልንና እንዴ ዶክተር በዚህ ያባቶቻችን ጥበብ ጀግንነት መሰረቱ ምንድን ነበር የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው ይላል መጽሐፍና አባቶቻችን እናቶቻችን ኮስሞሱ አጠቃላይ ሁሉንታው ዩኒቨርሱ በፈጣሪ እንደተፈጠረ የሚያምኑ ህዝቦች ናቸው ይሄን ያደርጋቸዋል እምነት አላቸው ለማለት ነው እንግዲህ ይሄን ዕውቀትና ጥበብ ከየት አገኙት ከየት አወቁት ወደሚለው እሳቤ እንገባለን ማለት ነው ይሄ ትንሽ ሰፋ ያለ ርዕስ ይመስለኛል ለምሳሌ ሄኖክን ብንመለከት መጽሐፈ ሄኖክ ከኢትዮጵያ በጀምስ ብሩስ አማካይነት እንደተወሰደ በመላው ዓለም እንደተዋወቀ ሁላችንም የምናውቀው እውነት ነው ግን ቀደምት ኢትዮጵያውያን ሄኖክን አኝተው ሲያነቡ ሲተረጉሙ ኖረዋል ሌላው ዓለም መጽሐፈ ሄኖክ የት እንደገባም በማያቀበት ደረጃ ጊዜ ማለት ነው ሄኖክን ደግሞ ተንትነዋል አሁን ሄኖክን ብንመለከት ዲቫይን ሪቪሌሽን ማለት እንችላለን መለኮታዊ መገለጥ ብለን ብንወስደው ምክንያቱም መላእክት የመሩት ፈለከ ፈለካትን አየር አየራትን ሙጻ ነፋሳትን መባረክትን ነጎድጓድን አጠቃላይ እንግዲህ አዳም ሰባተኛ ትውልድ ማለት በጣም እንዴት ሩቅ እንደሆነ ማወቅ ያስፈልጋልና ያን ዕውቀቱን አስተላልፎታል ማለት ነው በእንዲህ አይነት ደረጃ በመለኮታዊ ተከስቶ መገለጥ የተገኘ ዕውቀትን ገንዘብ አድርገዋል ይሄ ራሱ አንድ ትልቅ ነገር ነው በሌላው ዓለም ራሱን ይሻል እንደዚህ አይነት ጥናት አለ እንደዚህ ረቀቅ ያሉ መጻሕፍት ሁሉ ይፈተሻሉ ይመረመራሉ እንደኛ አይንቁም እኛ በሌላው ዓለም የሃይማኖት መጻሕፍትና የሌሎች ተያዥ የሆኑትን ከማጥናት እንፈራለን ሌላው ዓለምን በአግባቡ ያጠናቸዋልና ዕውቀት ከመለኮታዊ መገለጥም የሚሆንበት አለ ይሄ አንደኛው መገለጥ ነው ሁለተኛው መገለጥ ግን እጅግ ትንሽ የተለየ መገለጥ ነው ይሄም በአይምሮ ጠባይ ማለት እንችላለን በአይምሮ ጠባይ ሰዎች እንግዲህ ስጋ ነፍስ መንፈስ ያላቸው ናቸውና እንደ ስጋነታቸው ስጋውን ዓለም ማጥናት ይችላሉ ነፍስና መንፈስ ስላላቸው ደግሞ ረቂቁን ዓለም አክሰስ ማድረግ ይችላሉ ማለት ነው በዛ ሰመን እንዴት ስለዛ ነገር ታወቀ ቢባል እጅግ ይረቀናል ለምሳሌ ስለሌሎች ዓለማት ያወራሉ እንዴት ነው ይሄ ነገር ብለን ስንመለከት እነዚህ ሰዎች ሰው መሆናቸው ብቻ በቂ ነው
ምክንያቱም ለሰው የተሰጠው ችሎታ ቀላል አይደለም። አሁን ያለውንም ሳይንስ እየሰራው ሰው ነው፣ በፊትም ያለውን ሳይንስ እየሰራው ሰው ነው። ለምሳሌ እንኳን በስነ ፈለኩ ዘርፍ ስንሄድ ፕላኔቶች አጠቃላይ ያለቁት ከክርስቶስ ልደት በፊት ነው። ለምሳሌ ሜርኩሪ፣ ቬኑስ፣ ማርስ፣ ጁፒተር፣ ሳተርን ሁሉ ተመዝግበው ያለቁት ከክርስቶስ ልደት ነው። 44 ኮንስቴሌሽን ተመዝግበው ያለቁ ያኔ ነው። አሁን አዳዲስ መሳሪያዎች በሚገኙበት ሰዓት እንደ ዩራኑስ እና ኔፕቲዩን ተገኙ እንጂ ሳይንሱ ቀድሞ የነበረ ነው ማለት ነውና በጣም ጥልቅ አሳቢዎች ነበሩ ማለት ነው። ምን ብዬ አንድ ቀን ተናግረው የነበረ አስታውሳለሁ። ሴንተር ኦፍ ኢንተለጀንስ ወይም የእውቀት ማዕከል ወይም ሴንተር ምንላቸው ሶስት አካላት አሉ። አንደኛው ኩላሊት ነው፣ ሆድቅ አካባቢ ነው። ኢንቲዩሽን ይሉታል ፈረንጆች፣ የገት ኢንቲዩሽን። ሁለተኛው ልብ ነው። ሶስተኛው አይምሮ ነው። ለዚህ ነው አባቶቻችን ኩላሊት ያጤሰውን ልብ ያመላለሰውን ናላ ያወራሰውን ብለው ያስቀምጣሉ። ለምሳሌ ቢአንት እሳት መነሾ ጢስ ሊሆን ይችላል። አንድ ነገር ጤሰ ማለት እሳት እንደሚንቦለቦል እናውቃለን ማለት ነው። ኩላሊት ያጤሰው ማለት ምክር ዕቀስ ከኩላሊት ይወጣል፣ ሳጣው ምክር ማለት ነው። ለምሳሌ እንዲያል ቦታ ግባ ግባ፣ እንዲያል ቦታ ውጣ ውጣ ሚል ወይም ሰው ሲሞት ቀድሞ ወይም ሰው ሊታመም ሊጎዳ ሲል ፍርሃት ይስማል። ይሄ እንግዲህ ታይም ትራቨል አርጎ ከጊዜ ቀድሞ የሚያውቁ ዕቀስ ነው ማለት ነው። ይሄ ራሱ ቀላል አይደለም። ይሄን ተጠቅመዋል ባግባቡ። ሁለተኛው ዓለሙ ብሬን ላይ ሲያተኩር አባቶቻችን ደግሞ ልብ ላይ ያተኩረዋል። ልብ ራሱን ይሻል አንድ ትልቅ የውቀት ማዕከል ነው፣ መጋዘን ማለት እንችላለን። ያውም ጥርት አድርጎ የሚያቀው የውቀት መጋዘን ነው። ለዚህ ነው ልቡን ያመላለሰውን ሰው እንግዲህ ልቡንም መጠቀም ከቻለ። ለምሳሌ ልብ ራሱ አይን አለው ራሱን ችሎ፣ አይንተ አልባብ ይባላል፣ አይኖች አሉት ያያል። ስለዚህ ግዙፉ አይን ግዙፉን ዓለም ሲያይል ረቂቁ የልቡን አይኖች ደግሞ ረቂቁን ዓለም ማየት ይችላሉ ማለት ነው። እዝነ ልብ አለ፣ አይዛነ ልብ አልባብ እንለዋለን። የልቡና ጆሮዎች ረቂቁን ድምጽ መስማት ይችላሉ። ምርምር የሚሰራው ከዚህ ነው አብዛኛውን ጊዜ። አይጋረ ልቡና የሚባሉ አሉ። ሚሄዱ ሄዶ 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 ማይደክመው። አይዳው ልቡና አሉ፣ ሚዘረጉ እጆች አሉ፣ መትከፈ ልቡና አሉ። ምስጢርን መሸከም የሚችል ቦታ ነው ይሄ ቦታ በጣም ራሱን ይችላል። ንቃተ ልቡና አለ፣ ሰቂለ ልቡና አለ። ልቡናን በተመስጦ ይሰቅላሉ። ይሄ እንግዲህ ከዩኒቨርስ ጋር በሚያደርጉት ረቂቅ ግንኙነት ረቂቅ እውቀትን ገንዘብ ማድረግ ችለዋል ብዬ ነው ማስበው። አሁን ዓለሙ አብዛኛውን ጊዜ ትኩረት ሰጥቶ የሚያየው ብሬን ላይ ነበር። አሁን በቅርቡ በ1960ዎቹ ጀምሮ ልብ ንቅለ ተከላ ከተጀመረ ጀምሮ ነው አሁን በ1990 አካባቢ ላይ ለካ ልብም አጥርቶ ማየት ይችላል የሚለው ሳይንስ የመጣው። ምክንያቱም ልብ ውስጥ ወደ 40,000 ሴሎች ተገኝተዋል ራሳቸውን ችለው ማሰብ የሚችሉ እንደና the little brain in the heart ትንሿ አይምሮ በልቡና ውስጥ ነው ያሉት። እንደውም አንድ ታሪክ እዚህ ላይ የመጨመር ብችል በሚድዌስት ውስጥ የተፈጸመ ታሪክ ነው። ያው ልብ ንቅለ ተከላ በባህር ማዶ የተለመደ ነው። በሺዎች የሚቆጠሩ ሰዎች ልባቸው የሞተ ሰው ልብ ይተከልላቸዋል፣ ያው በጤንነት እንዲቆዩ ማለት ነው። እና የ8 ዓመት ህጻናት ልቧ ተጎዳ፣ ልቧ ታመመ። ልቧ ሲታመም ወይስ ልቧ ሲጎዳ የ10 ዓመት ህጻን ልብ ይተካላታል። የ10 ዓመት ህጻን ልብ ሲተካላት ያው ቀዶ ጥገና የሷ የታመመ ልብ ወጥቶ የዛች የሞተችዋ ህጻን ልብ ተቀየረላት። በደንብ ያው መተንፈስ መስራት ቻለ። ከዛ ታክማ ወደ ቤቷ በሄደች ጊዜ ከፍተኛ ቅዠት ያቀዣታል። ቅዠቱ ደግሞ ማያቋርጥ ነውና ሁሌ ሌሊት መተኛት አልቻለችም። መጨረሻ ከአቅሟ በላይ ሲሆንች የ10 ዓመት ህጻን ቤተሰቦቿ ወደ ሆስፒታል ይዟት ሄዳሉ ወደ ሐኪሟና ልብ ጀምሮ ማያቋርጥ ቅዠት ነው መቃዠው ትላለች። እኔ ስራዬን በአግባቡ ሰርቻለሁ፣ ልብሽም ደና ነው ይሰራል፣ ቅዠቱ ምንድነው ሲላት ትነግረዋለች። ይሄ እንግዲህ የኔ ሙያ አይደለም የስነ አይምሮ ባለሙያ ማየት አለበት ብሎ ወደ ስነ አይምሮ ሐኪም ይወስዳታልና ነገረችው ቅዠቷን። ይሄ ስነ አይምሮ ባለሙያም ደግሞ ዶክተሩ ሜሞሪ ቅዠት ሳይሆን ትውስታ መሆኑን ይረዳል። ትውስታ ነው እንጂ ቅዠት አልነበረም። ስለዚህ ምንድነው ያደረገው?
قطتا ودا فرنسي كارتستو تشيدال فرنسي كارتست ببحر مادو يتاوك انو لمسالي عند ونجلنيا ونجل سيسارا فوتو باننا نساو ملكو من دنو يلالو إيهن مسلال يسلالو بسئل ماسك من عفن جاو عنغتو عينو مني مسلال سنلاتشو نسو بسئل ياسك امتالو تتارتاريو المالتنو إنا كشاتون نقرين يلاتا نا كشاتون ستنقرو ሁሌ ቅዠቷ የሚጀምረው ወይም ህልሟ የሚጀምረው ጫካ ውስጥ ነው ድግድግ ያለ ጨለማ ነው ጫካ ነው አንድ ሰው ግዙፍ ሰው ወደሷ ይመጣልና ትሮጣለች ያባረራታል ትሮጣለች ያባረራታል ትሮጣለች መጨረሻ ስትወድቅ ያ ሰው ይደርስና አካላዊ ጥቃት በዚች ጻን ልጅ ላይ አድርሶ የሆኑ ቃላቶች ነግሯት ነው የሚገላት ሁሌ ይሄ ነው ህልሙና ይሄ ሰው ምን ይመስላል ይላታል እንዴ እንደ አይነሰ ይመስላል ድምጹ እንትኑ የተናገረሽ ቃል ምንድነው ይሄን ይሄን ይመስላል እንዳለ ያንን እነሱ በስዕል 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 መርማሪዎቹ ያስቀምጡና በሷ ባለቹ ተመስርተው ተጠርጣሪ ግለሰብ ይዛሉና ሲመረምሩት የ10 አመቷን ህፃን የገደለው ወንጀለኛ ነበር ልቧ ተተካላት ማለት ነው ስለዚህ የዛችን ትውስታ እቺ ልጅ ይዟለሽ በልቧ ልብ የተቀየረላት ይሄ በጣም የስነ ፍጥረት መስተጋብር አስደናቂነቱን ነው ይሄ እንግዲህ ከባድ ዕውቀት ነው ማለት ነው እዚህ ላይ በኒውትራንስሚተር ደግሞ መስተጋብር ያደርጋል ከብሬን ጋር ይሄ ደግሞ በጣም የሚገርም ነገር ነው ብሬን እንደምናቀው እንግዲህ ከመቶ ቢሊየንስ ኒውሮን በላይ ያለ ነገር ነው ኤሌክትሪክ ራሱ ኃይል ማመንጨት የሚችል አቅም እንዳለው ይታወቃል እና ዕውቀቱ ቀላል አይደለም የሰው በራሱ የፈለገውን ነገር አክሰስ ማድረግ ይችላል እኛውም በመድሩ እንደነቃለን እንጂ እነ ቅዱስ ያሬድ እኮ አርያማዊ ዜማ ሰምቷል ይሄ ኮቆ የቁስ አካል ዕውቀት ሳይሆን አርያማዊ ዝማሬ እስከ ማምጣት መድረስ ማለት ቀላል አይደለም ለምሳሌ ዕውቀትን በቀፊደል ይገልጹታል አበገደ ፊደል ቀመር 888 የሚለው መጽሐፍ ላይ ከቀፊደል ቀጥሎ ራ ነው ራ ማለት ራስ ማለት ነው እንደሚታወቀው ራስ ነው ቀ ደግሞ እንደምናያት ቀጥብላ በመሃል የቆመች አለች ለምሳሌ በመርፊዮስ ክር እንደሚገባ ብለን ማሰብ እንችላለንና ቀጥብሎ ወደ ላይ ወደታች ቆማለ ሁለት ደግሞ ግራና ቀኝ ክበቦች አሉ ጂኦሜትሪ ነው ይሄ ነገር አሁን ፊደል ስንል ጂኦሜትሪ መስመሩ ቅርጹ ክበቡ ማዕዘናቱ ወዘተርፈ ያንዳንዱ ኮድ ነው ስለዚህ ሁለቱ የቀቀዳዳዎች የራስ ቅል ሆነው አይኖች ናቸው ማለት ነው አይንት አይምሮ ምንላቸው ናቸው ሁለቱ የቀፊደል ክበባት ማለት ነው ስለዚህ ለምሳሌ የቀኝ አንጎል በጠባዩ ራእይ ማየት የሚወድ ነው ረቂቁን ዓለም አክሰስ ይወዳል ይሄ ቁጥራ ይወድም ፊደል አይወድም ሞር ከቀልብ ጋር ከኢንቲዩሽን ጋራ ከጥበብ ዊዝደም ጋራ መሄድ ነው ሜካኒካል አይደለም እንትኑ ግን ግራውን በመንመለከትበት ጊዜ ደግሞ ትንሽ የተለየ ነው ቋንቋ ሂሳብ እንደዚህ አይነት ግንኙነት ጋር ያተኮረ ነው ስለዚህ ሰው ሁለቱን የአይምሮ ክፍሎቹን መግጠም ከቻለ እንደ ቀፊደል ማለት ነው አንድ ወደ ላይ ወጣል አንድ ወደ ታች ወርዷል በመሃል ሰንጥቆ ወደ ላይ እስከ ጽርሃሪያም ወደ ታች እስከ በርባሮስ አክሰስ ማድረግ ይችላል ማለት ነው ራሱ ቀራሱ ያለው 100 ላይ ነው ማለት ነው 100 በቃ የመጨረሻው ደረጃ ላይ መደረስ ይችላል እንደማለት ነው ቀጥሎ ራስ ይመጣል ራ እና ይሄን ሁሉ በመንመለከትበት ጊዜ ቀደምቶቹ በዚህ ሁሉ ነገር ላይ ተራቀው ኩላሊታቸውን ወይም ጋት ኢንቲዩሽን ምንለው ቀልብ ልባቸውን ብሬናቸውን አንጎላቸውን ስለተጠቀሙ ሰፊውን ዕውቀት አክሰስ ማድረግ ይችላል